በአማራ ክልል ያለው የምጣኔ ሀብት እንቅስቃሴ 54 በመቶ ምንጭ ግብርና ነው። የዚሁ 65 በመቶ መሰረት ደግሞ የሰብል ምርት። በዘንድሮ የመኸር ምርት ወቅትም በክልሉ 4.8 ሚሊዮን ሄክታር መሬት ሊታረስ፣ 143 ሚሊዮን ኩንታል ምርትም ሊታፈስ ታቅዷል። አርሶ አደሮችም በምርታማነታቸው ላይ ፈታኝ ነገሮች ገጥመውናል ቢሉም ለመኸር የእርሻ ወቅት ግን ዝግጅት እያደረጉ መሆኑን ነግረውናል። እያለሳለሰ ነው፣ እያረስነ ነው። እኛም አልፎ ህዝቡን ደግሞ አለሳልፉ እያልን ነው። ያን እየተዘጋጀን እያለ ያው እንግዲህ ዙሮ እንግዲህ ግንቦት ነው። ዘር እና ያው ማዳበሪያ ነው ማዘጋጀት ያለብን። እርሻ አሁን አርሰን አለሳልሰን ወደ አዝሪት እየገባንበት ያለበት ሁኔታ ነው ያለ። ማዳበሪያን በተመለከተ ያው ግብዓት እጥረት አለ። እኛ እንግዲህ እንደ ቀበሌ የግንባር ቀደም አርሶ አደር ተብለን የተሻልንን ተብሎ ቢያንስ እኔ 5 ኩንታል ማዳበሪያ አወጣለሁ። ወጣትም ብሆን ያው በጉልበታችን ለፍተን ተጠምነን ስለምናድር፣ ነገር ግን የማዳበሪያ ጭማሪ አሁን ብዙውን አርሶ አደር ከድህነት ወለል በታች አድርጎታል። በእርግጥ የማዳበሪያ አቅርቦት እጥረት ዓለም አቀፍም ሀገር አቀፍ መልክም ያለው ነው የሚለው የአማራ ክልል ግብርና ቢሮ ግን በመኸር የእርሻ ወቅት ቀደም ብሎ 8.2 ሚሊዮን ኩንታል ማዳበሪያ ያስፈልገኛል ብሎ አሁን 1.6 ሚሊዮን ኩንታል ማዳበሪያ ብቻ ቢያገኝም ባለው የማዳበሪያ ምርታማ መሆንን አስበን እየሰራን ነው ብሏል። አንደኛው የማለፊያ መንገዱ ሊሆን የሚችለው የምትቀርበዋን ውስን ማዳበሪያ በጥንቃቄ ወስዶ መጠቀም ነው። የማጭበርበር አንዱ ብዙ ሌላው ባዶ የሚሆንበት ስለሌለ ፍትሐዊነትን ጠብቆ ማሰራጨት ነው የሚጠበቅብን። ሁለት ደግሞ አሁንም ከስር ከስር እንዲገባ ግፊት ማድረግ ነው የሚጠበቅብን ማለት ነው። አንዱ ይሄ ነው። ሁለተኛው በዚህ በኩል የሚያቅተንን ጋፍ መሙያ መንገዶች ያልናቸው አንዱና የመጀመሪያው አርሶ አደሩ ሰው ሰራሽ ማዳበሪያን እያዘጋጀ ይጠቀም የሚል ነገር ነው። በዚህ ዓመት ከተፈጥሮ ማዳበሪያ ጋር ተያይዞ እንግዲህ ወደ 71 ሚሊዮን ሜትር ኪዩብ እናዘጋጃለን ብለን እስካሁን ባለው ወደ 31 ሚሊዮን ሜትር ኪዩብ አዘጋጅተናል፣ በጋው ማለት ነው። ይህን እንግዲህ ከሞላ ጎደል የደረሰውን እያወጣነ ወደ ማሳ መጨመር መቻል ይጠበቅብናል። አርሶ አደሮችም እንደሚናገሩት መሰል የተፈጥሮ ማዳበሪያን አሁን ከገጠመው የሰው ሰራሽ ማዳበሪያ እጥረት ማምለጫ እያደረጉት ነው። አሁን ኮምፖስትን በደንብ ነው አርሶ አደሩ ያው በግብርና በወረዳችን ግብርና አማካኝነት ስልጠናው ስለሚሰጠን ክረምት ላይ ያው አረንጓዴ ቅጠላቅጠሎችን እንሸክፋለን፣ እነሱን እንሸክፋለን፣ ሙያተኛ እናመጣለን። መጀመሪያ እኛ ዝግጁ ሆነን ለአፈር ከሶስተኛ ወገን የሆነ አፈር እነሱን እንፈላልጋለን፣ አረንጓዴ አሻራዎችን እናስቀምጣለን። በመጀመሪያ ጊዜ ለአንድ ጊዜ ግብርና ሙያተኛ ያሳየናል። እኛ ክትትል አድርገን በክረምት እናመቻቻለን። በሞቅታ ባለው ሰዓት ያው ሙያተኛውን አምጥተን አስገልብጠን እንጠቀማለን። በእርግጥም ለመሬቱ ምርታማነት የፈሳሽ ማዳበሪያንም አማራጭ እንዲሆን እየሰራን ነው የሚለው የአማራ ክልል ግብርና ቢሮ አርሶ አደሩ ይህንኑ እንዲያገኝ 11.3 ሚሊዮን ሊትር የፈሳሽ ማዳበሪያ ለመጠቀም ቀደም ሲል ታቅዶ መሰራቱንና ይኸውም አሁን በተወሰነ መጠን እየቀረበ መሆኑን ነግሮናል። የሰው ሰራሽ ማዳበሪያ ግዥ መፈጸም የማይችሉ አርሶ አደሮችም ግን አገልግሎቱን በብድር እንዲያገኙ እየተሰራ ነው ተብሏል። አሁን ባለው ወደ 700 ሺህ ሊትር የሚሆን ቀርቧል። የአርሶ አደሩ ገዝቶታል። በቀጣይም ደግሞ እየገዛ የሚጓደለውን የኬሚካል ማዳበሪያ እጥረት በዚህ ሙላት አለበት የሚል ነገር ነው ያለን። አማራ ክልል ላይ 3.4 ሚሊዮን አባወራ ማወራ አለ። በኤክስቴንሽን ሲስተሙ የሚያልፉ ወደ 5 ሚሊዮን የሚጠጉ አምራቾች አሉ። አባወራ ማወራ ወጣቶቹ ባለትዳሮች ውስጥ ያቸው ማለት ነው። ይሄ ሁሉ ይበደራል ማለት አይደለም፣ ግን ደግሞ ለይቶ አቅም የሚያንሳቸውን አርሶ አደሮች የብድር ሲስተም ማመቻቸት ተገቢ ነገር ነው የሚሆነው። አንዱ ይሄ ነው። መጨረሻ ላይ አንዱ ዘን እየሰራ ነው ያለው ስልታችን ደግሞ የውል እርሻ የሚባል አለ። የውል እርሻ አምራችና አስመራች አሉ። አስመራች ግብዓት ያቀርባል፣ አምራች ደግሞ ያመርታል። በሚቀጥለው ዓመት ያስመራችን እዳ ይመለስለታል። ወደ ግቢ ሲገቡ ደግሞ ያመረተውን አርሶ አደሩ አምርቶ አትርፎ የሚሸጠውን ሰብል ለአስመራች ይሸጥለታል ማለት ነው። እነኚህ ሲስተሞች በመከተል ያለብንን የፋይናንስ አቅም ችግር እንፍታ የሚል ነገር ነው ያለው። እነኚህ እንግዲህ ጀምረናቸዋል፣ ተግባብተንባቸዋል። በተቻለ መጠን ለመተግበር ጥረት እያደረግን ያለው በክልሉ ምርታማነትን ለመጨመር 240 ሺህ ኩንታል ምርጥ ዘርን ለማቅረብ ታቅዶ 212 ሺህ ኩንታል ሲቀርብ ቀድሞ የሚዘራውን የበቆሎ ምርጥ ዘር 80 ሺህ ኩንታል ከማቅረብ ውጪ በማዳበሪያ አቅርቦት ላይ ግን እጥረቶች እንዳሉ ክልሉ ያምናል። ያም ቢሆን ችግሮችን በሚችለው አቅም ሁሉ ተቋቁሞ ለመስራት መሞከር በቀጣዮቹ ጊዜያት ምርታማነት ላይ ተጽዕኖ እንዳይፈጠር ያግዛል በሚል መንፈስ እየተሰራ መሆኑን ነው የክልሉ ግብርና ቢሮ ምክትል ኃላፊው የነገሩን።
እነኚህ ችግሮች እናርት ብቻ ነው ቀድም ያለውን 143 ሚሊዮን ኩንታል ማግኘት የምንችለው። አለበለዚያ ከዚህ ካጓደልን ያቀድነው እና ያስቀመጥነው 143 ሚሊዮን ኩንታል ማምረት አንችልም። በዚህ አመት ደግሞ ካላሳካና ከከሰርክ ባንድ ሰኔ ላይ የሚደርስ ኪሳራ የቀጣይ ጊዜን ያበላሸዋል። እኛ የሚበላሽ የቀጣይ ጊዜ እንዳይኖር እንፈልጋለን።